ሰላም፣ እንዴት ናችሁ ተማሪዎች? በዛሬው ትምህርታችን ካልኩሌሽንስ ቤዝድ ኦን ፎርሙላስ እናያለን። ካልኩሌሽንስ ቤዝድ ኦን ፎርሙላስ፣ ቀመሮችን መሰረት ያደረገ ስኬሚካል ስሌት እናያለን። ይህንን ስሌት ከማየታችን በፊት መጀመሪያ ኬሚካል ፎርሙላ ምን እንደሆነ እናይ። ኬሚካል ፎርሙላ ሪፕሬዘንትስ ዘ ኮምፖዚሽን ኦፍ አ ኮምፓውንድ ኦር አ ሞለኪል። ይህ ኬሚካል ፎርሙላ የሚነግረን የውህዱን ወይም የሞለኪሉን ይዘት ያመለክታል። ሞለኪል ውስጥ ወይም ኬሚካል ውህድ ውስጥ ምን እንዳለ ያሳየናል ማለት ነው። ለምሳሌ እዚህ ላይ የምታዩት CO2 አንዱ ኬሚካል ፎርሙላ ነው። ካርበን ዳይኦክሳይድ የካርበን ዳይኦክሳይድ ኬሚካል ፎርሙላ ነው። ይህ ኬሚካል ፎርሙላ የውህዱን ይዘት ነው የሚያሳየን። ለምሳሌ በዚህ ውህድ ውስጥ ካርበን እንዳለ እና ኦክስጂን እንዳለ ወይም ይሄ ካርበን ዳይኦክሳይድ የካርበን እና የኦክስጂን ውህድ እንደሆነ ያሳየናል። ኬሚካል ፎርሙላ ሌላው ኢት ኢዝ አ ኮምቢኔሽን ኦፍ ኬሚካል ሲምቦልስ አንድ ነምበርስ። የኬሚካል ሲምቦሎች እና ቁጥሮችን አንድ ላይ ይይዛል። ኬሚካል ፎርሙላ ወይም የሲምቦሎች እና የቁጥሮች ጥምረት ነው። ይሄ ማለት አንድ ኬሚካል ፎርሙላ ወይም በአንድ ኬሚካል ፎርሙላ ውስጥ የአንድን ኤሌመንት ብዛት ስንት ኤሌመንት እንዳለ በቁጥር ያሳያል ማለት ነው። ለምሳሌ እዚህ ጋር እንደምናየው ካርበን ዳይኦክሳይድ ውስጥ ሁለት ኦክስጂን አለን። ሁለት ኦክስጂን መኖሩን በሁለት ቁጥር እናሳየዋለን። ኦክስጂን መሆኑን ደግሞ በኦ ሲምቦል እናሳያለን ማለት ነው። ይህንን ነው የሲምቦሎች እና የቁጥሮች ጥምረት ነው የሚለው ኬሚካል ፎርሙላ። ዋት ኢንፎርሜሽን ዳዝ ኬሚካል ፎርሙላ ኦፍ ኮምፓውንድ ፕሮቫይድ። የኮምፓውንዶች ወይም የውህዶች ኬሚካል ፎርሙላ ምን መረጃ ይሰጠናል ወይም ከውህድ ኬሚካል ፎርሙላ የምናገኘው መረጃ ምንድን ነው የሚለው እኔ ከኬሚካል ፎርሙላ ማግኘት የምንችለው መረጃ መጀመሪያ ዋት ዘ ኮምፓውንድ ኢዝ፣ ውህዱ ምን እንደሆነ በቀላሉ ማወቅ እንችላለን። ለምሳሌ ይሄ ኬሚካል ፎርሙላ የሚያሳየን ካርበን ዳይኦክሳይድ ውህድ እንደሆነ ማለት ነው። ውህዱ ምን እንደሆነ ለማወቅ ያገለግላል ኬሚካል ፎርሙላ። ይሄ ኬሚካል ፎርሙላ የካርበን ዳይኦክሳይድ እንደሆነ ማወቅ እንችላለን በቀላሉ። ሁለተኛ ውህዱ የተሰራበትን ኤሌመንት ወይም ንጥረ ነገር ማወቅ እንችላለን ከኬሚካል ፎርሙላ። ዘ ታይፕስ ኦፍ ኤሌመንት ዛት ሜክ አፕ ዘ ኮምፓውንድ። ለምሳሌ እዚህ ላይ የምታዩት ካርበን ዳይኦክሳይድ ውህድ ውስጥ ካርበን እና ኦክስጂን የሚባሉ ሁለት ንጥረ ነገሮች አሉ። ለዚህ በቀላሉ አንድ ውህድ የተሰራበትን ኤሌመንት ከኬሚካል ፎርሙላ ማወቅ እንችላለን። ሌላው ውህዱ የተሰራበት እያንዳንዱ ኤሌመንቶችን መጠን ማወቅ እንችላለን በቀላሉ ከኬሚካል ፎርሙላ። ለምሳሌ እስቲ የካርበን ዳይኦክሳይድ ውህድን እንይ። The proportion by which atoms of the constituent element combine to form compound in terms of number of atoms. ይህ ማለት ውህዱ የተሰራበት የእያንዳንዱ ኤሌመንቶች መጠን ስንል የአተም ቱ አተም ሬሾ ወይም ማስ ቱ ማስ ሬሾ ማለት ነው። ይህ ማለት ምን ያክል ካርበን አተም ነው አተምና ምን ያክል ኦክሲጅን አተም ነው አንድን ካርበን ዳይኦክሳይድ ውህድ ለመስራት የሚያስፈልገን። እዚህ ጋር ኬሚካል ፎርሙላ ላይ እንደምናየው አንድ ካርበን አተም እና ሁለት ኦክሲጅን አተሞች ናቸው ካርበን ዳይኦክሳይድ ኬሚካል ፎርሙላ የሚፈጥሩ። ይህንን ካርበን ቱ ኦክሲጅን አተም ሬሾ ዋን ቱ ቱ እንላለን። አንድ ካርበን እና ሁለት ኦክሲጅን ካርበን ዳይኦክሳይድ ኬሚካል ፎርሙላ ይሰጣሉ ወይም ካርበን ዳይኦክሳይድ ውህድ ይሰጣሉ ማለት ነው። ወይም በማስ ደረጃ የማስ ኦፍ ካርበን ቱ ኦክሲጅን ሬሾ 12:32 አንድ ካርበን 12 ግራም ፐር ሞል ይመዝናል። አንድ ኦክሲጂን 16 ግራም ፐር ሞል ይመዝናል። ሁለት ኦክሲጂን ሲሆን 32 ግራም ፐር ሞል ይሆናል ማለት ነው። ማስ ቱ ማስ ሬሾ 12:32 ይሆናል። አተም ቱ አተም ሬሾ 1:2 ይሆናል ማለት ነው። ሁሌ ካርበን ዳይኦክሳይድ ውህድ ለመስራት ሁሌ የካርበን አተም አንድ መሆን አለበት፣ የኦክሲጂን 2 ወይም የካርበን ማስ 12 ግራም ፐር ሞል መሆን አለበት፣ የኦክሲጂን ደግሞ 32 ግራም ፐር ሞል መሆን አለበት ማለት ነው። በአጠቃላይ የአተሙን ወይም የኤሌመንቱን መጠን በቀላሉ ከኬሚካል ፎርሙላው ማወቅ እንችላለን።
ሌላ ከኬሚካል ፎርሙላ ማወቅ የምንችለው መረጃ what the molecular mass or formula mass of the compound would be. ይህ ማለት አንድ ውህድ ውስጥ ወይም በአንድ ኬሚካል ፎርሙላ ውስጥ ያለውን የኤሌመንቶችን ቶታል ማስ ወይም የኬሚካል ፎርሙላ ማስ ስንት እንደሆነ በቀላሉ ማወቅ እንችላለን። የውህዱን ሞለኪላር ወይም ፎርሙላ ማስ ይህ ማለት ምን ማለት እንደሆነ እስቲ በዚህ ኬሚካል ፎርሙላ ውስጥ ካርበን አንድ ካርበን የሚመዝነው 12 ግራም ፐር ሞል ነው። አንድ ኦክሲጅን 16 ግራም ፐር ሞል ነው። ሁለት ሲሆን 32 ግራም ፐር ሞል ይሆናል። በአጠቃላይ የነዚህ የዚህን የኬሚካል ፎርሙላን ማስ ፎርሙላ ማስ ወይም ፎርሙላ ማስ ወይም ሞለኪላር ማሱን ቶታሉን ብንፈልግ 12 ሲደመር 32 በአጠቃላይ 44 ግራም ፐር ሞል ይሆናል ማለት ነው። የዚህን ኬሚካል ፎርሙላ ሞለኪላር ማስ ወይም ፎርሙላ ማስ ብንፈልግ ካርበን ማስ 12 ግራም ነው ፐር ሞል። በአንድ ሞል ውስጥ 12 ግራም ካርበን ነው ያለው። በአንድ ሞል ውስጥ 16 ግራም ኦፍ ኦክሲጅን ነው ያለው። ስለዚህ ኦክሲጅን ኬሚካል ፎርሙላ ውስጥ ኦክሲጅን 2 ስለሆነ 2 ጊዜ 16 32 ይሆናል ማለት ነው። ቶታል ሞለኪላር ማሱን ብንፈልግ 12 ሲደመር 32 በአጠቃላይ 44 ይሆናል ማለት። በቀላሉ የካርበን ዳይኦክሳይድ ሞለኪላር ፎርሙላ ወይም ኬሚካል ፎርሙላው 44 ግራም ፐር ሞል ይመዝናል። ሶ በቀላሉ ሞለኪላር ማስ ኦፍ ካርበን ዳይኦክሳይድ 44 ግራም ፐር ሞል ይሆናል፣ ወይም ፎርሙላ ማስ ኦፍ ካርበን ዳይኦክሳይድ 44 ግራም ፐር ሞል ይሆናል። በአጠቃላይ ከኬሚካል ፎርሙላ ማግኘት የምንችለው ኤሌመንቱ ምን እንደሆነ፣ የኤሌመንቱን ማንነት ወይም የውህዱ ማንነት፣ ሁለተኛ ምን ያክል አማውንት እንዳስፈለገ አንድን ኬሚካል ፎርሙላ መስራት ያንዳንዱ ኤሌመንት ምን ያክል መጠን እንደሚያስፈልግ፣ ሶስተኛ ሬሽዮአቸውን፣ አራተኛ ሞለኪላር ማስ ወይም ፎርሙላ ማሳቸውን በቀላሉ ማወቅ እንችላለን።